ጤና ይስጥልኝ ከድሬቲዮ ብሺ ወንዙ መላኩ ነኝ ጀርመን ና አሜሪካ በጌዲዮን ላይ እየተሻሙ ነው ባለፈው ህዳር ወር የአሜሪካ ዜግነት የተሰጠውና የዘርግንዱ ከኢትዮጵያ የሚመዘዘው የ18 ዓመቱ የአርሴናል ወጣት ተጫዋች ጌዲዮን ዘላለም ለጀርመን ከ18 ዓመት በታሽ ብሔራዊ ቡድን መጠራቱ ተሰምተዋል ጌዲዮን ዘላለም በጀርመን የተወለደ ቢሆንም ከ9 እስከ 15 ዓመቱ ድረስ በአሜሪካ እንዳደገ ይነገራል ለልጁ አሜሪካ ዜግነት የሰጠችው ሲሆን ሰሞኑን የብሔራዊ ቡድኑ አሰልጣኝ የሆነው ጀርገን ክሊስማን ብቃቱን ካሳደገ ለቡድኔ ይጫወታል የሚል መግለጫ መስጠቱ አይዘነጋም ጌዲዮን ከዚህ ቀደም ለጀርመን ታዳጊ ቡድን የተጫወተ ቢሆንም እንደ ኤሮፓውያን አቋጠር በ2014 አጎሪቱ ከ17 ዓመት በታች ቡድኗ ውስጥ እንዲካተት ያቀረበችለትን ጥያቄ ውድቅ ማድረጉ አይዘነጋም ሀገሪቱ አሁን ለአሜሪካ ይሰለፋል እየተባለ በሚጠበቅበት ወቅት ድጋሚ ለእኔ ተሰለፍ የሚል ጥያቄ ማቅረቧ ከአሜሪካ ጋር በልጁ ዙሪያ ሽኩቻ ውስጥ ገባች ወይ ያሰኘ ዜና ሆኗል ሲል ቢዝነስ ኢንሳይደር ዘግቦተዋል ከእነዚህ ሁለት ሀገራት ውጭም ይህን ታዳጊ ባለክሎት ወጣት ለብሔራዊ ቡድን ለማሰለፍ እንደምትችል ሲነገርላት የቆየችው ኢትዮጵያ በዚህ ጉዳይ ላይ ድምጿን ማጥፋቷ ባለተሰጦ ታዳጊዎች ሞልተው የተትረፈረፉባት ሀገር ሳያስመስላት እንዳልቀረ ይገመታል